ሄሎ፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሁሉ ነገር አማን? ሳምንቱ አሪፍ ነበር? በጣም አሪፍ። ዛሬ አጠር ያለች ቪዲዮ ይኖረኛል፣ ስለ ኮሌስትሮል ማለት ነው። ኮሌስትሮል ምንድን ነው? እንዴት ነው? ወዴት ነው? እነዛ ነገሮች ማለት ነው። እነ ደብሊው ኤች ኦ ጥያቄዎችን ማለት ነው እንመለሳችኋለን። በመጀመሪያ ደረጃ እንደ ኢንትሮዳክሽን ኮሌስትሮል በዚህ አገር በአሜሪካ ባለንበት ሀገር ማለት ነው ከሶስት ሰው አንድ ሰው ሀይ ኮሌስትሮል አለው፣ ከፍተኛ የሆነ የኮሌስትሮል መጠን አለው በደም ውስጥ ማለት ነው። ሌላው ደግሞ የከፍተኛ የሆነ የልብ ችግር እና የልብ በሽታ የሚያመጣው እና ለሞት የሚዳረገው ኮሌስትሮል ነው። ምክንያቱም ኮሌስትሮል የደም ቧንቧዎችን በመድፈን ማለት ነው የደም ሰርኩሌሽን ወይም ደግሞ የደም መዘዋወር እንዲቋረጥ ያደርጋል ማለት ነው። የደም መዘዋወር መቋረጥ በኦክሲጅን እና በንጥረ ነገሮች ማለት ነው ለልብና ለጭንቅላታችን መድረስ የሚገባውን ይህ ስለሚያስተጓጉል በዛ ምክንያት ለሞት ሰዎች ይዳረጋሉ ማለት ነው። ወይም ደግሞ አይተን ከሆነ ስትሮክ ያዟቸው ምናምን የምንለው ከዛ የተነሳ ነው ማለት ነው። ኬሚስትሪ ውስጥ ብዙ አንገባም። ዋና ዋናዎቹ ማወቅ ያለብንን ማለት ነው በሰውነታችንና በእኛነታችን ላይ ተጽዕኖ የሚያደርጉና የሚጠቅሙንን ኮሌስትሮሎቹን ከፈልፈል አድርገን እናያቸዋለን ማለት ነው። ስለዚህ ኮሌስትሮል ምንድን ነው በመጀመሪያ ደረጃ ብለን ስንጠይቅ፣ ኮሌስትሮል ቅባት ዋክስ ማለት ነው፣ ሰውነታችን ውስጥ የሚገኝ ማለት ነው። ኮሌስትሮል ከየት ይመጣል? ይሄ ቅባት ወደ ሰውነታችን እንዴትስ ይገባል ብለን ደግሞ ስንጠይቅ በሁለት መንገድ ነው። አንደኛው ምንድን ነው? ጉበት ራሱ ለሰውነታችን በቂ የሆነው ኮሌስትሮል ያዘጋጃል ማለት ነው። ሁለተኛው ደግሞ ከምንመገበው ምግብ ነው ማለት ነው። ስለዚህ ሁለት አይነት ሶርሶች አሉት ማለት ነው። ኮሌስትሮል የምናገኝበት ከምግባችን፣ ሰውነት ደግሞ ራሱ በጉበት አማካኝነት ለራሱን ኮሌስትሮል ይሰራል ማለት ነው። ኮሌስትሮል ጥቅም አለው ወይ ብለን ካልነ ደግሞ አዎ ጥቅም አለው። በኮሌስትሮል ሁለት ነገሮችን ይሰራል። ሆርሞን፣ የግሮዝ የእድገት ሆርሞን፣ የታይሮይድ ሆርሞን፣ እነዚህ ሆርሞኖች ማለት ነው። እነሱን ከሆርሞን እንሰራለን። ሁለተኛ ደግሞ ቫይታሚኖች ይሰራሉ ከሱ ማለት ነው። ዛሬ የምንነጋገረው ስለ ሁለቱ ኮሌስትሮሎች ነው ብለናል። በጣም ወሳኝነት ያላቸው ሎ ዴንሲቲ ኮሌስትሮል እና ሃይ ዴንሲቲ ኮሌስትሮል ተብለው በሁለት ይከፈላሉ። ላይት ዴንሲቲ ኮሌስትሮል መጥፎ ኮሌስትሮል የሚባለው ነው። እሱ ላይ ነው በደንብ የምናተኩረው፣ ምክንያቱም እሱ ነው ለችግር የሚያጋልጠን እንጂ ሃይ ዴንሲቲ ኮሌስትሮል ጥሩ ኮሌስትሮል ይባላል። እሱ ወዳጃችን ነው። እሱ ነው ከስትሮክ ከምን የሚጠብቀን ማለት ነው። እንዲሁም ይሄ መጥፎ የሆነውን ኮሌስትሮል በማስወገድ የሚረዳን እሱ ስለሆነ እሱን ሞር መጨመር አለብን። ሎ ኮሌስትሮል ግን በጣም መጥፎ ነው። ሎ ዴንሲቲ ኮሌስትሮል ግን በጣም መጥፎ ነው። ሎ ዴንሲቲ ኮሌስትሮል፣ ሃይ ዴንሲቲ ኮሌስትሮል ከምል ማለት ነው። ሎ ዴንሲቲ ኮሌስትሮል መጥፎ ኮሌስትሮል ብዬ ገልጸዋለሁ። ሃይ ኮሌስትሮል ደግሞ ጥሩ ኮሌስትሮል ብዬ ገልጸዋለሁ ከአሁን በኋላ ማለት ነው። በዛ መንገድ እንሄዳለን። ስለዚህ ይሄ መጥፎ ኮሌስትሮል ማለት ነው። መጥፎ የሚባለው ኮሌስትሮል ቁጥሩ ከመቶ መብለጥ የለበትም። ላብ ቴስት አድርገን ውጤቱ ሲመጣ ከመቶ መብለጥ የለበትም ማለት ነው። እሱ ነው ዋናው ለልብ ችግር የሚያስከትለው ማለት ነው። ቀደም እንዳልነው የደም ቱቦዎች አሉ። የደም ቱቦ ውስጥ ይገባ እና ጥብቅ ብሎ የደም ቱቦ ያጠበዋል ወይንም ደግሞ ጭራሹን ብሎክ ያደርገዋል እና የደም ዝውውር እንዳያደርግ ይፈጥራል ማለት ነው። ይሄንን በአነጻጻሪ ምሳሌ ለማየት ያህል ለምሳሌ በክረምት ጊዜ ጎርፍ አይታችሁ ከሆነ ጎርፍ ሲሄድ ማለት ነው ከጎርፉ ላዩ ላይ ማለት ነው ጎርፉ ሲሄድ ከላይ ምኖች ይንሳፈፋሉ? ቅጠል፣ ላስቲክ፣ ቆሻሻዎች ምናምን ይንሳፈፋሉ እና ትቦ ጋር ሲደርሱ ከላይ እንደዚህ ሽከረከሩ ነቀስ እያሉ ሲጠራቀሙ እየበዙ ሲሄዱ ቱቦውን ይደፍኑታል ማለት ልክ እንደዛ ነው። ይሄ መጥፎ ኮሌስትሮል ወይም ደግሞ ሎው ዴንሲቲ ኮሌስትሮል የሚባለው የደማችን ቱቦ የሚዘጋው ማለት ነው። ስለዚህ ያኛው ደግሞ በአንጻሩ ደግሞ የጥሩ ኮሌስትሮል የተባለው ቁጥሩ ከ45 በላይ መሆን አለበት ማለት ነው። የደም ውጤታችን ሲታይ እሱ ምንድን ነው የሚያደርገው? እነዚህ መጥፎ የሆኑ ኮሌስትሮሎችን ማለት ነው ስብስብ አድርጎ ወስዶ ወደ ጉበት ይወስዳል ማለት ነው። ጉበት ደግሞ ከሰውነታችን በተለያየ መንገድ ፍላሽ አድርጎ ያወጣዋል ማለት ነው፣ አስፈላጊ ስላልሆኑ ማለት ነው። ስለዚህ ይሄ ጥሩ ኮሌስትሮል የሚባለው ብዙውን ጊዜ ምንድን ነው የጽዳት ስራን ይሰራል ማለት ነው። ቱቦአችን ውስጥ እየተዘዋወረ እነዚህን ነገሮች ያስወግዳል ወይም ያጸዳል ማለት ነው። እሱ ነው ወዳጃችን። መጥፎ ኮሌስትሮል ታዲያ መጥፎ ከሆነ እንዴት አድርገን ፕሪቨንት ማድረግ እንችላለን ወይም ደግሞ እንዴት ቁጥሩ እንዳይጨምር ማድረግ እንችላለን የሚል ጥያቄ ሊነሳ ይችላል። ለዛ ደግሞ ምንድን ነው ማድረግ ያለብን? የአመጋገብ
ስታይላችንን እና የምንመገበው ምግብን እና ኤክሰርሳይሶችን በማድረግ ወይንም ደግሞ የላይፍ ስታይል ቼንጅ በማድረግ መከላከል እንችላለን ማለት ነው። ለምሳሌ ያህል ጮማ የበዛበት ምግብ ምንበላ ከሆነ ጮማዎችን ማስቀረት አለብን። ነጫጭ ፕሮሰስ የተደረጉ ነገሮችን ከምንበላ ከሆነ ለምሳሌ እንደ ፓስታ፣ ራይስ ምናምን እነዚህ ነገሮች ማለት ነው ኮሌስትሮል ይጨምራሉ። ዘይት ራሱ ማለት ነው ሳቹሬትድ ዘይት። ሳቹሬትድ ዘይት ማለት ከእንስሳት ተዋጽኦ የሚገኝ እንደ ቅቤ አይነት ማለት ነው። እነሱ ነገሮች ብዙ የምንጠቀም ከሆነ ይሄንን ኮሌስትሮል የመጥፎን ኮሌስትሮል ይጨምራሉ። ስለዚህ ከእንስሳት ተዋጽኦ ከሚገኝ ዘይት ይልቅ ማለት ነው ከአትክልት የሚገኝ ከእጽዋት የሚገኝ ዘይቶችን ብንጠቀም ጥሩ ነው። እንደ ኮርን ኦይል፣ ኦሊቭ ኦይል እነዚህ ማለት ነው። ፍራፍሬም ደግሞ አቮካዶ ምናምን መብላት፣ ስጋ ጮማ ስጋ ከምንበላ ጮማውን ስጋ ቆርጠን ማውጣት ነው ገፈን ማለት ነው። ቺክን ስናበስል ስንጠብስ ቆዳውን ማስወገድ አለመብላት፣ እንቁላል ስንበላ አስኳሉን ማስወገድ። እንቁላል አንድ አስኳል ምንም ችግር የለውም ይላሉ እንትኖቹ ማለት ነው ተመራማሪዎቹ። እና ግን ሌላ ጊዜ ስንጠብስ ማለት ነው አስኳሉን አስወግደን ነጩን ብቻ መብላት። ነጩ ነው ፕሮቲን ያለው፣ ያኛው ቢጫዋ ትንሽም ብትሆን ከፍተኛ የሆነ የኮሌስትሮል መጠን ስላላት ማስወገድ አስፈላጊ ነው ማለት ነው። ሌላ ደግሞ ምንድን ነው የመጥፎ ኮሌስትሮል መንስኤዎቹ ለሚለው በዘር ሊመጣ ይችላል። ቤተሰቦቻችን ኮሌስትሮል ካላቸው ወደ እኛ ሊተላለፍ ይችላል። የስኳር በሽተኛ መሆን፣ የደም ብዛት፣ እነዚህ ነገሮች ሆነው የልብ በሽታ፣ የደም ብዛት፣ የራሱ ኮሌስትሮል በፋሚሊ ውስጥ መኖር እኛም ማለት ነው የሚቀጥለውም ትውልድ ለኮሌስትሮል በሽታ ሀይ ሪስክ ያደርገዋል ማለት ነው፣ ወይንም አጋልጦ ይሰጠዋል ማለት ነው። ሌላ ደግሞ በእድሜም ሲገፋ ሁሉ ነገር ነው ሁሉ ነገር ይመጣል የታወቀ ነገር ነው። ምክንያቱም አክቲቪቲያችን ቀነስ ስለሚል እድሜም አንድ ሌላኛው አስተዋጽኦ ነው ማለት ነው። ኮሌስትሮልን እንዴት ማወቅ ይቻላል ለሚባለው ምን ምልክት አለው? ራስ ምታት ነው ያለው ምንድን ነው ለሚለው ኮሌስትሮል በሰውነታችን ውስጥ ወይም በደማችን ውስጥ መብዛት ምንም የሚያሳየው ምልክት የለም። ስለዚህ አንደኛውና ዋነኛው መንገድ የመለየት ማለት ነው የኮሌስትሮል መጠናችንን የደም ምርመራ በማድረግ ብቻ ነው ማለት ነው። እድሜው ከ20 ዓመት በላይ የሆነ ሰው በየአምስት ዓመቱ በትንሹ ማለት ነው ቼክ እያደረገ ኮሌስትሮሉ የት ጋር እንዳለ ማወቅ አለበት ማለት ነው። ስለዚህ እንድቀደም እንዳልነው ይሄ መጥፎ ኮሌስትሮል ወይንም ደግሞ ሎ ዴንሲቲ ኮሌስትሮል ያልነው ማለት ነው ከመቶ በታች መሆን አለበት። ሃይ ዴንሲቲ ወይንም ጥሩ ኮሌስትሮል ደግሞ ከ45 በላይ መሆን አለበት። የሁለቱ ድምር ደግሞ ከ200 መብላት የለበትም ማለት ነው። እነዚህን ቁጥሮች እነሱ ሶስቱን ቁጥሮች በደንብ አድርገን መያዝ አለብን እና ይሄ ጥሩ ኮሌስትሮልን የሚያጨምሩ ምግቦችን ወይንም ደግሞ እንዲጨምር ማድረግ አለብን። ይሄ ሎ ዴንሲቲ ኮሌስትሮል የመጥፎን ኮሌስትሮል ደግሞ የሚጨምሩ ጮማ ምናምን፣ ይሄ የኦርጋን ሜት እነ ኩበት፣ ኩላሊት ምን በላ ከሆነ እነዚህን ነገሮች መቀነስና ከት ማድረግ ያስፈልጋል ማለት ነው። ሌላ ሳቹሬትድ እና አንሳቹሬትድ ተነጋግረናል። ያው እነሱ ሳቹሬትድ ማለት ከእንስሳት ተዋጽኦ የሚገኝ ነው፣ አንሳቹሬትድ ደግሞ ከፕላንት ውጤት የሚገኝ የቅባት አይነት ነው። ስለዚህ እሱንም ማስወገድ ያስፈልጋል። ፕሮሰስ የሆነ ምግቦችን ማስወገድ፣ ነጫጭ የሆኑ ምግቦችን አለመብላት። እዚህ ጋር ምናልባት አሳያችኋለሁ አንዳንድ መመገብ ያለብን ነገሮች ማለት ነው። እነዚህ ነገሮች ጥሩ ነው፣ እስኪ እንያቸው። እንግዲህ ቅድም እንዳለው ይኸውላችሁ እነዚህ ምግቦች ለመመገብ ጥሩ የሚሆነው ኮሌስትሮላችን እንዲቀንሱልን የሚችሉ ማለት ነው። እነዚህ ጤናማ የሆኑ ምግቦች ናቸው ማለት ነው። እዚህ ላይ እንደምታዩት እዚህ ጋር የምታዩት ደግሞ የትራፊክ ላይት የሚታየው ቀይ ያለው አትብሉት ነው፣ አረንጓዴ ያለው ደግሞ ቢበላ ጤናማ ነው ማለት ነው። በመሀል ላይ ደግሞ ኤክሰርሳይዝ አለ ማለት ነው። ኦኬ፣ እንደዚህ አይነት ደግሞ ያው እኛ አንበላም፣ አበሻ እኛ አንበላም። ሳቹሬትድ የሚባለውን ደግሞ ሳቹሬትድ እንትን የሚባለው ዘይት እነዚህን ማለት ነው። ይህን መብላቱ ጠቃሚ ነው፣ ይሄኛው ይሻላል ማለት ነው ከቅቤው ይልቅ። የትራፊክ መብራት የታዩትን ማለት ነው በማስወገድ የኮሌስትሮል መጠናችንን መከላከል መጠበቅ እንችላለን ማለት ነው። እንግዲህ ትንሹ ኮሌስትሮል መጥፎ ነው፣ ምና ለጤና ጥሩ አይደለም፣ የልብ በሽታ ያመጣል፣ ስትሮክ ያመጣል ብለናል። እና ታዲያ ምን እናድርግ ኮሌስትሮላችንን እንዳይጨምር የሚባል ነገር ሊኖር ይችላል ማለት ነው። እንዳይጨምር ምና ክብደታችን መቀነስ ቢኤምአይ ባለፈው ብለናል 18.5 እስከ 24.9 ያለውን ማለት ነው። ቢኤምአያችንን መጠበቅ አለብን ማለትም ሬንጁን
በጤናማ ሬንጅ ውስጥ ለማምጣት መሞከር። አይ ነው ከባድ ነው፣ ክብደት መቀነስ ቀላል አይደለም፣ ግን በሂደት ስለሆነ የሚመጣውም በሂደት ነው የሚቀንሰው። በአንዴ አብራፕትሊ የምንቀንሰው ነገር አይደለም እና ቴክስ ዋይል ማለት ነው። ግን ምንድነው ሪኮመንድ የሚያደርጉት ኮሌስትሮልን በተመለከተ ማለት ነው። ኮሌስትሮልን ስፔሲፊካሊ ለኮሌስትሮል ምን ይላሉ? 2 ሰዓት ተኩል በሳምንት ኤክሰርሳይዝ ምናረግ ከሆነ በ2-3 ሳምንት ውስጥ የኮሌስትሮል መጠናችን ዝቅ ይላል ይላሉ እንትኖቹ ማለት ነው፣ በሙያ ውስጥ ያሉ ሰዎች። ስለዚህ ኤክሰርሳይዝ በሳምንት 2 ሰዓት ተኩል ማድረግ አለብን ማለት ነው። አይ ኖ ሞር ግን ሪኮመንድ የሚደረገው ለጠቅላላ ለጀነራል ሄልዝ በ30 ደቂቃ በቀን ማለት ነው አይደለ? እሱን ብናደረግ ብዙ ነገሮችን ይሄም ኤክሰርሳይዝ በነገራችን ላይ ማስተር ኪ ነው ለጤናችን። ምክንያቱም ኤክሰርሳይዝ ስናደረግ የደም ግፊታችን ይቀንሳል፣ የስኳር መጠናችን ይቀንሳል። አሁንም እያልን እንዳለ ነው ማለት ነው፣ ኮሌስትሮል ሌቭላችን ይቀንሳል ማለት ነው። ስለዚህ ማስተር ኪ ኦፍ ዘ ሄልዝ ብንለው እንችላለን ማለት ነው። እሱን 30 ደቂቃ እንደምንም አድርገን አብቃቅተን ጊዜያችንን መስራት ያስፈልገናል ማለት ነው። ሲጋራ ማጨስ ማቆም ምናጨስ ከሆነ ማለት ነው። ምክንያቱም ምንድነው ሲጋራ የደም ትቦን ማለት ነው ሀርድን ያደርገዋል ማለት ድርቅ ያደርገዋል። ስለዚህ እንደዚህ ከሆነ ማለት ነው እንደዚህ አይዘረጋም ደም ሲመጣ ማለት ነው። ስለዚህ እንደዚህ ቤንት ባለው ላይ በታጠፈው ቦታ ላይ ኮሌስትሮል ዲፖዚት ሊያደርግ ይችላል ማለት ነው። ለምሳሌ ላሳያችሁ ይችላሉ። እዚህ ጋር ቤንት ብሏል። እዚህ ጋር እንደዚህ ድርቅ ካለ እዚህ ጋር ኮሌስትሮሉ እንዲጠራቀማል ማለት ነው። እንዴ ሲጠራቀም ምን ይሆናል? የዴንሲቲው እዚህ ያለ ሰፊ ነው የደም ቱቦ እዚህ ጋር፣ እዚህ ጋር ግን እንደ ጠባብ ናት ማለት ነው። ሰማያዊ ኮሌስትሮል ቢሆን ማለት ነው ዲፖዚት የሆነ። ስለዚህ ምናጨስ ከሆነ ማቆም አለብን። ምክንያቱም ይሄኛው ፍሌክሲብል አይሆንም፣ ድርቅ ያለ ይሆናል። ወገብ የደረቀ እንደሚባለው ማለት ነው። ድርቅ ስለሚል ኮሌስትሮልን በቀላሉ ዲፖዚት እንዲያደርግ እዚህ ጋር ያደርጋል ማለት ነው። ይኸው እንደዚህ ያለ ኮሌስትሮል ሞላ። ይኸው ደም ይህን ያህል ደም እንትን መተላለፍ ሲገባው ግን የሚተላለፎችን የሚታል ደም ናት። ይሄ ደግሞ ምንድን ነው ለልብና ለጭንቅላት ማለት ነው ከአስፈላጊው በታች የሆነ ኦክሲጅንና ምግብን ነው የሚያደርሰው። ስለዚህ ስትሮክ ሊያጋጥመን ይችላል በዚህ ምክንያት ማለት ነው። ኦኬ ሌላ ደግሞ ምንድነው መጠጥ መቀነስ ያስፈልጋል ማለት ነው። መጠጥ ለብዙ ነገሮች ሪኮመንድ አይደረግም፣ በመጠኑ ነው የሚባለው። አቁሙ የሚል ነገር የለም እስካሁን አላነበብኩም። አቁሙ የሚል ግን ቀንሱ ነው የሚባለው። እና ወንድ 2 ሴት 1 መጠጥ በቀን ብለው ነው የሚፈቅዱት ማለት ነው፣ ኮሌስትሮልን በተመለከተ ማለት ነው። እና እሱን መከተል ያስፈልገናል። ሌላ ደግሞ ቅድም እንዳልነው ትርፍ የሆነ ፋት ማንም ነገሮችን መቀነስ ከሰውነታችን ውስጥ ማለት ነው፣ ክብደታችን ያለው ማለት ነው። ምክንያቱም ብዙ ፋት ካለ ሰውነታችን ውስጥ ምንድን ነው ይሄ ጥሩ ኮሌስትሮል ሃይ ዴንሲቲ ኮሌስትሮል ያልነው ቅድም፣ እሱ አቅሙ ይዳከማል ማስወገዱ ማለት ነው። እሱ ነው የሚያጸዳው እና የቤት ስራውን የሚሰራው የጽዳት ስራውን የሚሰራው። ከበዛበት አቅሙ ይደክማል። በቁጥሩ ራሱ ዝም ብለን ኮመን ሴንስ ብንወስድ ሃይ ዴንሲቲ 100 ነው፣ ያኛው 45 ነው ማለት ነው። አንድ ለአንድ እንኳን ቢሆኑ ኢማጂን። ስለዚህ ከበዛ ፋቱ በጣም ከባድ ስሎ ይሆንበታል ማለት ነው። ፕሮሰሱ ቀስ ያለ ሆናል ማለት ነው የማስወገድ ሂደቱ። ስለዚህ በተቻለ መጠን እሱን እንትናችንን ክብደታችንን ጌን አድርገን ከሆነ ማስወገድ አለብን። በተለይ አሁን ብዙዎቻችን እቤት ነን ቁጭ ብለን ያለ ነው እና በዚህ በኮሮና ምክንያት ወዳጃችን ፍሪጅ ሊሆን ይችላል። ፍሪጅ እና ቲቪዎች ናቸው እንግዲህ። ከቲቪ ወደ ፍሪጅ ምናምን ስንመላለስ ብዙ ልንመላለስ እንችላለን። ኦኬ እና ጠንቀቅ ብለን ስትራቴጂ ነድፈን ክብደታችን ለመቀነስ መሞከር ያስፈልጋል። የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ደግሞ የተቀረው ሳምንት የሰላም የጤና የፍቅር ይሆንላችሁ። ሰላም ጤናችን ተጠብቆ ደግሞ በሚቀጥለው ሳምንት ለመገናኘት ያብቃን። መልካም ቀን ይሆንላችሁ። ቴክ ኬር ጋይስ። ባይ ባይ።